የመብት ኮሚሽን ያወጣውን እጅግ አነጋጋሪ የሆነ ትኩስ መረጃ ይዘንላችሁ መጥተናል። በማይካድራ ከ600 በላይ ሰዎች መገደላቸውን የሰብአዊ መብቶች ኮሚሽን ገልጿል። ኮሚሽኑ የከፍተኛ የሰብአዊ መብት ጥሰት በሰብአዊነት ላይ የተፈጸመ ወንጀልና የጦር ወንጀል ሊሆን እንደሚችልም አስታውቋል። የድርጊት ሳምሪ ከተባለ መደበኛ ያልሆነ የትግራይ ወጣቶች ቡድን ጋር በመተባበር በተለይ አማሮችና ወልቃይቶች ባሏቸው በሰላማዊ ሰዎች ላይ ጥቃት መፈጸማቸውን አመልክቷል። እነሆ የሰብአዊ መብት ኮሚሽን ሙሉ መግለጫ እንደሚከተለው ቀርቧል። የኢትዮጵያ ሰብአዊ መብት ኮሚሽን በማይካድራ የተፈጸመው ከፍተኛ የሰብአዊ መብት ጥሰት ፈጣን ምርመራ የመጀመሪያ ደረጃ ወይም ቀዳሚ ሪፖርት ህዳር 15 ቀን 2013 ዓ.ም። መግቢያ። የኢትዮጵያ ሰብአዊ መብት ኮሚሽን ኢሰመኮ በትግራይ ክልል ምዕራባዊ ዞን ውስጥ በመትገኘው ማይካድራ ከተማ ውስጥ ተፈጸመ የተባለውን የብዙ ሰዎች ግድያ ወንጀልና የሰብአዊ መብቶች ሁኔታ ለማጣራት የሰብአዊ መብቶች ባለሙያዎች የምርመራ ቡድን ወደ ቦታው በመላክ ፈጣን ምርመራ አካሂዷል። የምርመራ ቡድኑ ከህዳር 5 ቀን እስከ ህዳር 9 ቀን 2013 ዓ.ም ድረስ በማይካድራ ከተማ እንዲሁም በአብራጅራ፣ በሳንጃ፣ በዳንሻ፣ በሁመራና በጎንደር ከተማ ተዘዋውሮ በጥቃቱ ጉዳት ከደረሰባቸው ሰዎችና ቤተሰቦች፣ ከአይን ምስክሮች፣ ከመጀመሪያ እርዳታ ሰጪዎች፣ ከአገር መከላከያ ሰራዊት ወታደሮችና በጉብኝቱ ጊዜ በስፍራው ከነበሩ የመንግስት ተቋማት የሥራ ኃላፊዎችን ጨምሮ ከልዩ ልዩ ምንጮች መረጃዎች ሰብስበዋል። እንዲሁም ሆስፒታሎችን ጎብኝቷል። በሕክምና ላይ የሚገኙ ሰዎችና የሚመለከታቸውን አካላት አናግሯል። ይህ የመጀመሪያ ደረጃ ወይም ቀዳሚ ሪፖርት የፈጣን ምርመራውን አብይ ግኝቶችና አፋጣኝ ምላሽ የሚሹ የሰብአዊ መብት ጉዳዮች ላይ ትኩረት የሚያደርግና ዋና ዋና ምክረ ሐሳቦችን በአጭሩ የሚያቀርብ ሲሆን ዝርዝር የምርመራ ሪፖርቱ ተጨማሪ ማስረጃዎችን በማሰባሰብና በማጣራት ወደፊት ይወጣል። የፈጣን ምርመራ ግኝቶች ስለማይካድራ። ማይካድራ ከተማ በትግራይ ክልል በምዕራባዊ ዞን በሐፍታ ሁመራ ወረዳ የምትገኝ የከተማ አስተዳደር ናት። በከተማዋ ከሁመራ ከተማ በስተደቡብ በ30 ኪሎ ሜትር ርቀት ላይ እንዲሁም ከምድረገነት ከተማ ደግሞ በ60 ኪሎ ሜትር ርቀት በስተሰሜን አቅጣጫ ላይ ትገኛለች። በከተማዋ የትግራይ የወልቃይትና የአማራ ተወላጆች እንዲሁም የሌሎች ብሔረሰብ ተወላጆችን ጨምሮ ከ45 እስከ 50 ሺህ የሚገመት ሕዝብ ይኖራል። በወልቃይት የተወለዱ ወይም ለረጅም ጊዜ የኖሩ የአማራ ተወላጆች በአካባቢው በተለምዶ ወልቃይቶች በሚል ስያሜ ይጠራሉ። በማይካድራ ዙሪያ በሚገኙ በተለምዶ በረሃ የሚባሉ ሰፋፊ የሰሊጥና የማሽላ እርሻ ቦታዎች በወቅታዊ የጉልበት ሥራ ለመስራት በአብዛኛው ከአማራ ክልልና የተወሰኑ ከሌሎች አካባቢዎች የሚመጡና የሥራ ወቅት ካለፈ በኋላ ወደ መደበኛ መኖሪያ ቀያቸው የሚመለሱ ብዙ ወቅታዊ የጉልበት ሥራዎች በከተማው በአንዳንድ አካባቢ ተሰብስበው በአንድ ቤት ውስጥ እስከ 12 ሰዎች ድረስ በመሆን ይኖራሉ። እነዚህ በአካባቢው በተለምዶ ሳሉክ በመባል የሚጠሩ የጉልበት ሰራተኞች እንደተለመደው የዘንድሮውን የመኸር ወቅት ምርት ለመሰብሰብ ከመስከረም ወር ጀምሮ በማይካድራ ከተማ ተሰባስበው ነበር። የጥቃቱ ቅድመ ዝግጅትና አጀማመር። ጥቅምት 25 ቀን 2013 ዓ.ም በትግራይ ክልል መንግስትና በፌዴራል መንግስት መካከል ውጊያ መጀመሩን ተከትሎ ማይካድራ በሚኖሩና የትግራይ ተወላጅ ባልሆኑ ሰዎች ላይ በተለይም የአማራና ወልቃይት ተወላጆች ላይ ከባድ ስጋትና ተጽዕኖ ተከስቶ ነበር። ለወቅታዊው የጉልበት ሥራ የመጡ ሰራተኞች በከተማ ውስጥ በነጻነት መዘዋወር፣ ወደ ሥራ መሄድና ወደ መደበኛ መኖሪያ ቦታቸው መመለስ ጭምር ተከለከሉ። ጥቃቱ ከመከሰቱ ጥቂት ቀናት አስቀድሞ የኢትዮጵያ መከላከያ ሰራዊት ወደ ማይካድራ ለመግባት መቃረቡ ሲሰማ፣ ሁሉም ከማይካድራ የሚያስወጡ ኬላዎች በአካባቢው አስተዳደር የሚሊሻና ፖሊስ ኃይሎች ተዘጉ። ሚሊሻ ማለት መደበኛ የፖሊስ አባል ሳይሆኑ ነገር ግን በክልል መስተዳድሮች የሰላምና ጸጥታ ቢሮ ውስጥ እንደየሁኔታው በክልል የፖሊስ ኮሚሽን ስር ተዋቅረውና የጦር መሳሪያ ታጥቀው የአካባቢያቸውን ጸጥታ የሚያስጠብቁ የክልል መንግስት የጸጥታ መዋቅር አካል ናቸው። በተለይ መደበኛው የፖሊስ መዋቅር በሌለባቸው የገጠር ቀበሌዎችና መንደሮች ለአካባቢው ጸጥታና ደህንነት ጥበቃ የመጀመሪያ ደረጃ እርዳታ ሰጪዎች የሚሊሻ አባሎች ናቸው። የማይካድራ ከተማ አንዳንድ ነዋሪዎች በፌዴራሉ ወታደሮች ተሸንፎ እየሸሸ የነበረው የትግራይ ሚሊሻና ልዩ ኃይል ያጠቃናል በሚል ስጋት ሸሽተው ወደ በረሃ የእርሻ ቦታ ወይም በረህት ወደምትባል የሱዳን አዋሳይ ከተማ ለመውጣት ሲሞክሩ በከተማው አራት ዋና ዋና መውጫዎች በተቋቋሙ ኬላዎች ላይ በተሰማሩ ሚሊሻና ሳምሪ የሚባል የትግራይ ተወላጆች መደበኛ ያልሆነ የወጣቶች ቡድን ተመልሰው ወደ ቤታቸው እንዲገቡ ተገደዱ። በሌላ በኩል የከተማው ፖሊሶች የትግራይ ተወላጅ የሆኑና ያልሆኑ ሰዎችን ለመለየት መታወቂያ ካርድ እየተመለከቱ ማጣራት ጀመሩ።
ጥቃቱ በጀመረበት ጥቅምት 30 ቀን 2013 ዓ.ም ምረት ከቀኑ 5 ሰዓት አንስቶ በተለይ ያማራ ብሔር ተወላጆች በብዛት የሚኖሩበትና ልዩ ስሙ ግንብ ሰፈር በሚባለው መንደር እስከ ወልቃይጤ ቦሌ ወይም ቀበሌ 1 ቀጠና 1 በሚባለው ስፍራ ድረስ የሚገኙ ቤቶችን ፖሊስ ፍተሻ ካሄዱ ለተንቀሳቃሽ ስልኮቻቸው የሱዳን ሲም ካርድ ይጠቀማሉ የተባሉ እስከ 60 የሚደርሱ አማራዎችና ወልቃይጦች ብለው የለዩዋቸውን ሰዎች አሰሩ። የሱዳን ሲም ካርድ ነው የተባለው በፖሊሶች ተነጥቆ ተሰባበረ። እንደ ተጎጂዎችና የአይን ምስክሮች ገለጻ አጥቂዎቹ የሱዳኑን ሲም ካርድ የነጠቁትና የሰባበሩት ጥቃቱን ሲፈጽሙ ህብረተሰቡ መልእክት እንዳያስተላልፍና የእርዳታ ጥሪ እንዳያሰማ በማሰብ ነው። በወቅቱ የኢትዮጵያ ሲም ካርድ አይሰራም ነበር። ጥቃቱ ከመጀመሩ ጥቂት ሰዓታት አስቀድሞ በአጥቂ ቡድን አስተባባሪነት የትግራይ ተወላጅ የሆኑ በተለይ ሴቶችና ህጻናት ከተማውን ለቀው እንዲወጡ አደረጉ። ብዙዎች ሴቶችና ህጻናት እንዲሁም የተወሰኑ ሌሎችም የትግራይ ተወላጆች መውጣት ጀመሩ። በዚያ ሁለት ማለትም ጥቃቱ በተደረገበት ጥቅምት 30 ቀን 2013 ዓ.ም በግምት ከቀኑ 9 ሰዓት አካባቢ የከተማው ፖሊሶች ሚሊሻዎችና ሳምሬ የሚባለው ኢመደበኛ የትግራይ ተወላጅ ወጣቶች ቡድን በአንድነት በመሆን ወደ ግንብ ሰፈር ተመልሰው በመምጣት ጥቃቱን ጀመሩ። የአይን ምስክሮችና የተጎጂ ቤተሰቦች ለኢሰመኮ እንዳስረዱት የአጥቂው ቡድን የመጀመሪያ እርምጃ የነበረው አብይ ጸጋዬ የተባለን የአማራ ብሔር ተወላጅ ከቤቱ ፊት ለፊት በጥይት በመግደልና ቤቱንና አስክሬኑን በእሳት ማቃጠል ነበር። አብይ ጸጋዬ በአንድ ወቅት በወታደርነትና በሚሊሻነት ሰርቶ ከአገልግሎት የተሰናበተ የቀድሞ ወታደር ሲሆን በቅርብ ጊዜ በተፈጠረው የጦርነት ስጋት በአካባቢው መስተዳድር ወደ ውትድርና አገልግሎት እንዲመለስ ተጠይቆ ፈቃደኛ አለመሆኑ ገልጾ ስለነበር በዚህ የተነሳ የጥቃት ኢላማ ሳይሆን እንዳልቀረ የአካባቢው ነዋሪዎች ይናገራሉ። አጥቂው ቡድን አብይ ጸጋዬን ከመኖሪያ ቤቱ አስገድዶ በማውጣት ከቤቱና ቤተሰቡ ፊት ለፊት የቀድሞ ስራ ባልደረባው በነበረው ሻምበል ካሳ የተባለ የሚሊሻ አባል በጥይት ተደብድቦ ከተገደለ በኋላ ቤቱን በእሳት አቃጥለው የሟችን አስክሬን ወደ እሳቱ ውስጥ እንደጣሉት የአይን ምስክሮችና የሟች ባለቤት ለኢሰመኮ በዝርዝር አስረድተዋል። የኮሚሽኑ የምርመራ ቡድንም በጉብኝቱ ወቅት ገና የቃጠሎው ጠረን ያለቀቀውን ድርጊቱ የተፈጸመበትን ስፍራ ተመልክቷል። በሲቪል ሰዎች ላይ የተፈጸመው ጭፍጨፋ ሂደት በአብይ ጸጋዬ ቤት ላይ የተፈጸመውን ጥቃት ተከትሎ ወዲያውኑ ሳምሬ የሚባለው የወጣቶች ቡድን በአካባቢው ፖሊስና ሚሊሻ እየተደገፈ በየጎዳናውና ከቤት ቤት በመዘዋወር አማሮችና ወልቃይጦች ያለዋቸው ሲቪል ሰዎች በከፍተኛ ግፍና ጭካኔ በዱላ በመደብደብ፣ በጩቤ በመውጋት፣ በገጀራና በፈራድ ወይም ፋስ መጥረቢያ በመምታትና በገመድ በማነቅ በመቶዎች የሚቆጠሩ ሰዎችን ገለዋል፣ ንብረት ዘርፈዋል፣ አውድመዋል። ጥቃቱን በዋነኝነት ሲፈጽም የነበረው ሳምሬ የሚባለው የወጣቶች ስብስብ በአንድ ቡድን አማካኝነት ከ20 እስከ 30 ወጣቶች በመሆንና በየቡድኑ በግምት ከ3 እስከ 4 በሆኑ መሳሪያ የታጠቁ ፖሊስና ሚሊሻዎች እየታጀቡ የጭፍጨፋ ግድያውን ሲፈጽሙ፣ በየመንገዱ መታጠፊያዎች አድፍጠው ይጠባበቁ የነበሩት ሚሊሻዎችና ፖሊሶች ከጥቃቱ ለመሸሽ የሚሞክረውን ሰው በጥይት ተኩሶ በመመለስ የአጥቂውን ቡድን የጭፍጨፋ ግድያ በቀጥታ ይፈጽሙና ያስፈጽሙ ነበር። ጥቃቱ በግልጽ ብሔርን መሰረት ያደረገና አጥቂው ቡድን የሰዎችን መታወቂያ ጭምር እየተመለከተና አማራና ወልቃይጤ እያሉ የለዩዋቸው ወንዶች ላይ ያነጣጠረ ሲሆን አነስተኛ ቁጥር ያላቸው የሌሎች ብሔረሰብ ተወላጆችን መገደላቸው ታውቋል። ጥቃቱ ወንዶችን በመለየት መፈጸሙንና ሴቶችና ህጻናት ላይ አለመነጣጠሩን ለማወቅ ቢቻልም ቤተሰቦቻቸውን ከጥቃት ለመከላከል የሞከሩ ሴቶችና እናቶች የአካልና የስነ ልቦና ጉዳት ደርሶባቸዋል። እንዲሁም አጥቂዎቹ ነገ ደግሞ የእናንተ ተራ ነው እያሉ ይዝቱባቸው እንደነበር ምስክሮች ገልጸዋል። ኮሚሽኑ በከፍተኛ አካላዊና ስነ ልቦናዊ ጉዳት ላይ የሚገኙ ሰውነታቸው በስለትና በዱላ የተቀጠቀጠ፣ አንገታቸውም በገመድ ታስረው መሬት ለመሬት የተጎተቱና እጅ ለእጅ በመታሰር ጥቃት ተፈጽሞባቸው ከሞቱ ሰዎች መካከል ሕይወታቸው የተረፈ ተጎጂዎችን አነጋግሯል። የጥቃቱ ዋነኛ ኢላማ የነበረው በልዩ ስሙ ግንብ ሰፈር የሚባለው አካባቢ ከዚህ በላይ እንደተገለጸው ወቅታዊ የጉልበት ሰራተኞች በብዛት ተሰብስበው የሚኖሩበት ስለሆነ ጥቃት ፈጻሚዎቹ ከአንድ ቤት ውስጥ ብቻ ከ10 እስከ 15 ሰዎች ላይ ጥቃት በማድረሳቸው በአጠቃላይ ብዙ ሰው በየመኖሪያ ቤቱ እንዳለ ሊጎዳ ችሏል። በጥቃቱ ሕይወታቸው ያለፈ፣ የአካልና የንብረት ጉዳት የደረሰባቸው ሰዎች ብዛት ገና በትክክል ተጣርቶ ያልተረጋገጠ ቢሆንም ኢሰመኮ ከአደጋው በኋላ ከተቋቋመው የቀብር ኮሚቴ፣ ከምስክሮችና ሌሎች የአካባቢው ምንጮች በሰበሰበው መረጃ መሰረት በአነስተኛው 600 ሰዎች የተገደሉ ሲሆን ትክክለኛው ቁጥር ከዚህ ሊበልጥ ይችላል። ከሞቱ ሰዎች ብዛትና አቅም ማነስ የተነሳ ቀብሩ 3 ቀን የወሰደ ሲሆን ኢሰመኮ ሰዎች በጅምላ የተቀበሩበትን ስፍራ ጎብኝቷል። እንዲሁም በምርመራ ቡድኑ የጉብኝት ወቅት ገና ያልተቀበሩ በመንገድ የወደቁ አስክሬኖች ተመልክተዋል።
የአካባቢው ነዋሪዎች እንደሚሉት አጥቂዎቹ የተወሰኑ አስክሬኖችን ከከተማው ውጪ ለመደበቅ በየርሻው ቦታና በየጥሻው ጎትተው በማውጣታቸው ገና ተሰብስቦ ያልተቀበረ አስክሬን መኖሩን ከመግለጻቸው በተጨማሪ የኮሚሽኑ ምርመራ ቡድን ጉብኝት ባደረገበት ወቅትም ከአካባቢው ገና ያልጠፋውን የአስክሬን ጠረን በከፍተኛ ሐዘን ስሜት ለመታዘብ ችሏል። ከጥቃቱ የተረፉ ሰዎች ህይወታቸውን ለማትረፍ የቻሉት የቤት ኮርኒስ ውስጥ በመደበቅ በደረሰባቸው ድብደባ እንደሞተ ሰው መስሎ በመተኛት ተደብቀው መሸሽ የቻሉት በተለምዶ በረሃ የሚባለው እርሻ ቦታዎች ሄዶ በመደበቅና የተወሰኑ ሰዎች ደግሞ በአቅራቢያው በሚገኘው አቡነ አረጋዊ ቤተክርስቲያን ውስጥ በመደበቅ እንደሆነ ለይሰመኩ አስረድተዋል። ጥቅምት 30 ቀን 2013 ዓ.ም ከቀኑ 9 ሰዓት ገደማ የተጀመረው ጥቃት ለሊቱን ሙሉ ቀጥሎ በማግስቱ ህዳር 1 ቀን 2013 ዓ.ም ጠዋት ጥቃት ፈጻሚዎቹ ከተማውን ለቀው ወጡ። የሀገር መከላከያ ሰራዊትና የአማራ ክልል ልዩ ኃይል ከረፋዱ 4 ሰዓት ተኩል ገደማ ወደ ከተማው በመግባታቸው ተጎጂዎችን ህክምና እንዲያገኙ የመርዳት ሂደት ተጀመረ። ከመካከለኛ እስከ ከፍተኛ የአካል ጉዳት ደርሶባቸው በህክምና ላይ የሚገኙ ሰዎችን ኮሚሽኑ በአብርሃ ጅራ፣ በሳንጃና በጎንደር ሆስፒታሎች ጎብኝቷል። በኢሰባዊ ድርጊት መሃል ሰባዊ ተግባር ሳምሪ የተባለው የትግራይ ተወላጅ የወጣቶች ቡድን አሰቃቂ በሆነ የጭፍጨፋ ወንጀል ቢሰማራም በአንጻሩ የትግራይ ተወላጅ ከሆኑ የከተማዋ ነዋሪዎች መካከል አጥቂው ቡድን ሲያሳድዳቸው የነበሩ ሰዎችን ከቤታቸው በቤተክርስቲያንና በእርሻ ቦታዎች ሸሽገው በመደበቅ የብዙ ሰዎች ህይወትን እንዳተረፉ ከጥቃቱ የዳኑ ሰዎች የአይን ምስክሮችና በወቅቱ በነፍስ አድን ተግባር ተሰማርተው የነበሩ ሰዎች ለይሰመኩ አስረድተዋል። ለአብነት ሊጠቀስ የሚገባ አንዲት የትግራይ ተወላጅ የሆነች ሰው 13 ሰዎችን በቤቷ ደብቃ እንዳተረፈችና አጥቂው ቡድን ተመልሶ እንዳያገኛቸው በመስጋት በሌሊት ደብቃ ወደ እርሻ ቦታ ወስዳቸው አብራቸው ተደብቃ ቆይተው ከተማው ሲረጋጋ በአንድነት መመለሳቸውን ባለጉዳዮቹ ራሳቸው ለይሰመኩ አስረድተዋል። እንዲሁም ሌላ የትግራይ ተወላጅ ሴት አጥቂዎቹ በእሳት ያቃጥሉበት የነበረን የአንድ ተጎጂን ህይወት ለማትረፍ ስትሞክር በጥቃት አድራሾቹ እጇን በገጀራ ተመታ ቆስላለች። ግፍና ጭካኔ የተሞላበት የሲቪል ሰዎች ጭፍጨፋ ወንጀል ስለመፈጸሙ በማይካድራ ከተማ የተፈጸመው ጥቃት ተራ ወንጀል ሳይሆን የታቀደና በጥንቃቄ ተቀነባብሮ የተፈጸመ እጅግ ከፍተኛ የሰብአዊ መብቶች ጥሰት መሆኑን ጠቅላላ ድርጊቱና ውጤቱ ያመለክታል። በተለይም አጥፊዎቹ ሆን ብለው አቀደውና ተዘጋጅተው በመቶዎች የሚቆጠሩ ሰዎች መግደላቸው ድርጊቱ በስፋት ወይም በስልታዊና በተቀናጀ መንገድ በሲቪል ሰዎች ላይ የብሔር ማንነትን መሰረት አድርጎ ያነጣጠረ ጥቃት አካል ሆኖ መፈጸሙ፣ አጥፊዎቹ ድርጊታቸው በዚህ በስፋት ወይም በስልታዊና በተቀናጀ መንገድ በሲቪል ሰዎች ላይ ያነጣጠረ ጥቃት አካል መሆኑን እያወቁ ወይም ድርጊታቸው የዚሁ አካል እንዲሆን አስበው ተሳታፊ የሆኑበት መሆኑ፣ ድርጊቱ የተፈጸመው በፌዴራሉ መንግስት የአገር መከላከያ ሰራዊትና ትግራይ ክልል መንግስት የጸጥታ ኃይሎች መካከል ውጊያ እየተደረገ ባለበት የጦርነት አውድና በማይካድራ ከተማ የነበረው የአካባቢው አስተዳደርና የጸጥታ መዋቅር እንዲሁም የትግራይ ክልል ልዩ ኃይል ከፌደራሉ ወታደሮች ጥቃት እየሸሹ በነበረበት ወቅት የደረሰበትን ሽንፈት ተከትሎ በብሔር ማንነት በለዩዋቸው ሲቪል ሰዎች ላይ የተፈጸመ ጥቃት መሆኑ፣ በጥቃቱ ወቅት በስልጣን ላይ የነበረው የከተማው የጸጥታ መዋቅር ሲቪል ሰዎችን ከአደጋና ጥቃት ከመከላከል ይልቅ በተቃራኒው ሳምሪ ከሚባለው የወንጀሉ ቀጥተኛ ተሳታፊ የወጣ ቶሽ ቡድን ጋር እያበረና እየተባበረ ጥቃቱን መፈጸሙና ማስፈጸሙ፣ በእነዚህ ሁሉ ምክንያቶች በማይካድራ ከተማ ጥቅምት 30 ቀን 2013 ዓ.ም.እና ለሊቱን የተፈጸመው ግድያ፣ ጉዳትና ውድመት፣ ጠቅላላ ድርጊቱና ውጤቱ ግፍና ጭካኔ የተሞላበት በሲቪል ሰዎች ላይ የተፈጸመ የጭፍጨፋ ወንጀል ሲሆን፣ ምናልባትም ይህ ከፍተኛ የሰብአዊ መብቶች ጥሰት በሰብአዊነት ላይ የተፈጸመ ወንጀልና የጦር ወንጀል ሊሆን እንደሚችል የሚያመለክት ነው። ስለሆነም ኮሚሽኑ ዝርዝር ማስረጃዎቹንና ወንጀሉን የሚያቋቁሙትን የህግና የፍሬ ነገር ትንተና በሙሉ ሪፖርቱ ላይ በዝርዝር አጣርቶ ያቀርባል። ይህን አይነት ከባድ የሰብአዊ መብቶች ጥሰት የሆነ ወንጀል ሲፈጽም በድርጊቱ በቀጥታም ሆነ በተዘዋዋሪ መንገድ በየደረጃው ተሳታፊ የሆኑ አጥፊዎች ሁሉ በተገቢው መንገድ ተጣርቶ በህግ ፊት ተጠያቂነት ሊረጋገጥ ይገባል። አፋጣኝ እልባት የሚሹ የሰብአዊ መብቶች የጥሰት ስጋቶችና ምክረ ሐሳብ። የኢሰመኮ መርማሪ ቡድን በማይካድራ ከተማ እስከ ቆየበት ጊዜ ድረስ ጉዳት የደረሰባቸው ወይም ከጥቃቱ ያመለጡ ቁጥራቸው በትክክል ያልታወቀ ሰዎች በአቅራቢያው በሚገኙ ሰፋፊ እርሻዎችና በአቅራቢያ ባሉ ከተሞች ተሸሽገው እንደሚኖሩ ታውቋል። ከመካከላቸውም የበቀል እርምጃ በመስጋት የሸሹ የትግራይ ተወላጆችም የሚገኙ ሲሆን በመገባደር ላይ ባለው በዚህ የህዳር ወር ሁለተኛ ሳምንት በመጨረሻ የተወሰኑት ወደ ከተማዋ በመመለስ ላይ መሆናቸው ቢታወቅም አሁንም ተሸሽገው የሚገኙ ሰዎች ደህንነት አሳሳቢ ነው። ስለሆነም በአንድ በኩል ተፈናቅለው የተሰደዱትን ነዋሪዎች የማስመለስና በሌላ በኩል የደረሰውን ጉዳት በተደራጀ መንገድ መሰነድ ወይም ህይወታቸው ያለፈውንና የአካልና የንብረት ጉዳት የደረሰባቸውን ሰዎች ለይቶ መረጃ ማሰባሰብና መመዝገብ ያስፈልጋል።
የማይካድራ ከተማ ነዋሪዎች በደረሰው ጥቃት ውድመትና የቤተሰብ መለያየት በከፍተኛ ሐዘን ድንጋጤና የስነ ልቦና ጉዳት ውስጥ ይገኛሉ። ኢሰመኮ የማይካድራ ከተማን በጎበኘበት ወቅት በከተማውና መንገዶች ላይ አልፎ አልፎ የሚታዩና ገና ያልተቀበሩ አስክሬኖች በማህበረሰቡ ጤናና ስነ ልቦና ላይ ጭምር የሚያስከትለው ጉዳት አሳሳቢ ነው። ጥቃቱ በተለይ በወንዶች ላይ ያነጣጠረ ስለነበረና በአብዛኛው የቤተሰብ የዕለት ጉርስ የሚያመጡ አባወራዎች በመገደላቸው ወይም ለከፍተኛ የአካል ጉዳት በመዳረጋቸው ብዙ ቤተሰቦች ለመሰረታዊ ፍላጎት አቅርቦት እጦት ወይም እጥረት ተጋልጠዋል። ህፃናትና የሚያጠቡ እናቶችን ጨምሮ የአካባቢው አንገብጋቢ የምግብ እርዳታ ፍላጎት ከዕለት ወደ ዕለት እየጨመረ መጥቷል። የአካባቢው ጸጥታ በመደፍረሱ የሰብል መሰብሰብ ሥራ ስለተቋረጠ የምግብ እጥረቱን አባብሶታል። ችግሩ በዚሁ ቀጥሎ ሰብሉ በወቅቱ መሰብሰብ ካልተቻለ በአካባቢው ተጨማሪ ሰብአዊ ቀውስ ሊያጋጥም ይችላል። ስለሆነም አስቸኳይ ሰብአዊ እርዳታ ለማቅረብና ከተማውንና ነዋሪዎቹን መልሶ ለማቋቋም መንግስት በአፋጣኝ የሰብአዊ እርዳታ ድርጅቶች ወደ አካባቢው በመጋበዝ አስፈላጊውን ድጋፍ በመስጠት ሊያግዝ ይገባል። በማይካድራ ከተማ የሚገኙ የደህንነት ሰዎች ያጋጠማቸውን የትግራይ ተወላጆች ማለትም ሴቶችና ህጻናትን ጨምሮ በአንድ ስፍራ በማሰባሰብ በጊዜያዊ መጠለያ ጣቢያ ውስጥ በመንግስት የጸጥታ ኃይሎች ጥበቃ እየተደረገላቸው መሆኑን ኢሰመኮ ተገንዝቧል። የተወሰኑ የአካባቢው ነዋሪዎች በመጠለያ ጣቢያ ውስጥ ካሉ ሰዎች መካከል በወንጀል ድርጊቱ የተሳተፉ ሰዎችም እንደሚገኙ የገለጹ ቢሆንም ኢሰመኮ ይህን ማረጋገጥ አልቻለም። በእንደዚህ አይነት የጸጥታ መደፍረስ ወቅት የተሟላ ሰላምና መረጋጋት እስኪሰፍን ድረስ ለተለያዩ ጥቃቶች ተጋላጭ ሊሆኑ ለሚችሉ ነዋሪዎች ልዩ ጥበቃ መደረጉ ተገቢ ቢሆንም በሌላ በኩል ለመገለልና መድሎ እንዲሁም ይበልጡኑ ለጥቃት ሊያጋልጥ እንደሚችል የሚያሰጋ ነው። ስለሆነም አፋጣኝ ምርመራ በማካሄድና ምናልባት ጥፋተኞች ካሉ በመለየት የመጠለያ ጣቢያውን መዝጋት ያስፈልጋል። የቴሌኮሙኒኬሽን የውሃና የኤሌክትሪክ ኃይል አቅርቦት መቋረጡ ለመሰረታዊ አገልግሎቶች የተጠፋፉ ቤተሰቦችን ለማገናኘት እንዲሁም የሕክምናና መሰል መሰረታዊ አገልግሎቶችን ለማቅረብ ከፍተኛ እንቅፋት በመፍጠሩ አፋጣኝ መፍትሄ ይሻል። የመገናኛ ብዙሃንና የተለያዩ ተጽዕኖ ፈጣሪ ሰዎችና ተቋማት የማይካድራን አደጋ በተመለከተ የሚያሰራጫቸው መረጃዎች ከጥቃቱ በተረፈና ጥቃቱን በተመለከቱ ሰዎች